በመጀመሪያም የባል ገበያውን ለማረጋጋት በከተማዋ 126 የእሁድ ገበያዎችና ባዛሮች መዘጋጀቱን የአዲስ አበባ ከተማ አስተዳደር አስታወቀ። በከተማ አስተዳደሩ የኢኮኖሚ ክላስተር ኮሚቴ የባል ፍጆታዎችን ለህብረተሰቡ በብዛትና በተመጣጣኝ ዋጋ ለማቅረብ እየሰራ መሆኑንም ገልጿል። በዘንድሮው የገና በዓል ያሉትን የኑሮ ውድነትና ችግሮች ታሳቢ በማድረግ ከክፍለ ከተሞችና ከባለድርሻ አካላት ጋር በመተባበር ህብረተሰቡ ላላስፈላጊ የዋጋ ጭማሪ እንዳይጋለጥና የባል ገበያውን ለማረጋጋት የግብርና ኢንዱስትሪ ምርቶችን በተመጣጣኝ ዋጋ እንዲያቀርቡ ተደርጓል። በክልሎችና ዩኒየኖች እንዲሁም አምራች ኢንዱስትሪዎችን ከአርሶ አደሮች ጋር ትስስር በመፍጠር ለባል የሚሆኑ ምርቶችን ባዛሮችን በስፋት እያቀረቡ እንደሆነም ተገልጿል። የአቅርቦት እጥረት እንዳይኖርና የተጋነነ የዋጋ ጭማሪ ለማስቀረትም ኮሚቴው የቁጥጥር ስራዎችን እያከናወነ መሆኑንም ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።